ኦዴፓ እነ ጀዋር መሐመድን መሪው አድርጎ የተቀበለውን ቄሮ ወደ አዲስ አበባ ያስመጡ በመሬትና በቤት በመደለል ለመቀማት ቢጥሩም መሬቱንም ሆነ ጥቅማጥቅሙን ለሁሉም ማዳረስ የሚቻል ባለመሆኑ እንዳሰቡት የተሳካላቸው አይመስልም። ወለጋና ጉጂን ከአዲስ አበባ አንጻር ምንም ፋይዳ የሌላቸው ብለው ሲረሱት፣ መጀመሪያም ከኤርትራ አምጥተው ሲያባብሉት በነበረው ኦነግ ሸኔ በሚባል አረም ተውጠው አረፉት። የወለጋና ጉጂ ጫካዎች ብቻ ሳይሆኑ ፊታቸውን ወደ ሸገር ሲያዞሩ የረሱት የኦሮሚያ ቢሮክራሲም የኦነግ ሸኔ ተባባሪ ሆኖ 4 ኪሎ ላይ ተደላድለን እንቀመጥበታለን ያሉትን ስልጣን ለስጋት ዳረገው። የስብስቡ አቅም ከኦሮሚያ ሽፋኑ እየሳሳ መጥቷል። የታጠቀው ቡድንም እንቅልፍ በሚነሳ መልኩ ሸዋ አካባቢ ደርሷል። የኦሮሞ ፖለቲከኞች በስንዴ ማሳ ሊሸፍኑት ቢሞክሩም በግል አውሮፕላን እንደ ሆሊውድ አክተር በየክልሉ እየዞሩ እርዳታ ያስፈልገዋል ለሚባለው ማህበረሰብ ዳጎስ ያለ የገንዘብ እርጥባን እንደሚሰጡ በየሚዲያው ቢያስነግሩም የዳር ፖለቲካ ብለው ንቀው አዲስ አበባን ለመዋጥ ያደረጉት ጥረት ለኦሮሚያም ለኢትዮጵያም ምን ያህል አውዳሚ እንደሆነ በየቀኑ ከአፈናው ሾልኮ በሚወጣው ዜና የምንሰማው ክስተት አንደኛ ደረጃ ማስረጃ በመሆን ያረጋግጥልናል። በግንባር ቀደምትነት የአዲስ አበባን ጉዳይ የያዘው ባልደራስ ከሌሎቹ አንጻር በከተማዋ የሚፈጸመውን ሕገ ወጥነት በመቃወም በጉልህ የሚታይ ቢሆንም ገዢዎቹ በከተማዋ ላይ ከሚያሳርፉት በትር እያወሳሰቡት ካለው ኃይልና ከፖለቲካ አረዳዳቸው አንጻር የከተማዋን አጀንዳ በማንሳትና ውጤት በማምጣት ረገድ ብቁነቱ አጠራጣሪ ነው። የሚደርስበት ጫና እንዳለ ሆኖ ባልደራስ በሕዝብ ንቅናቄነት በነበረበት ወቅትና የፖለቲካ ፓርቲ ከሆነ በኋላ ሕዝብን በማንቀሳቀስ አደረጃጀትና ጥምረት ፈጥሮ ለአዲስ አበባ የሚመጥን ፖለቲካ በመስራት ረገድ በርካታ ክፍተቶች ይታዩበታል። ገዢዎቹ ወለጋን፣ ጉጂንና ሐረርጌን የገጠር ፖለቲካ ነው ብለው ያላቸውን አቅም በሙሉ አዲስ አበባ ላይ ባደረጉበት ሁኔታ ባልደራስ የተለመዱ አመራርና አባላቱን ይዞ ገጠር ለገጠር መዞሩ ከተማይቷ ከተሸከመችው ጫና አኳያ ትርጉም የሚሰጥ አይደለም። እነዚህን ሐሳቦች ያነሳው የማኅበረሰብ አንቂው ጌታቸው ሽፈራው ነው። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? በዚህ መሰናዷችን አዲስ አበባ ወዲህ ፖለቲካው ወዲያ በሚል ርዕስ ጌታቸው ሽፈራው ያስነበበውን ጽሑፍ የምንዳስስ ይሆናል። ጌታቸው ሽፈራው አዲስ አበባ ወዲህ ፖለቲካው ወዲያ በሚል ርዕስ ይህንን ጽሑፍ ያስነበበው በፍትህ መጽሔት ቅጽ 2 ቁጥር 179 ሚያዝያ ወር 2014 ዓመተ ምህረት እትም ላይ ነው። እኛም ይህንን ጽሑፍ በተወሰነ መልኩ ልንዳስስ ወደድን። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ቪዲዮን እንድትጀምሩ በአክብሮት እንጠይቃለን። ወደ መሰናዷችን እንለፍ። መልካም ቆይታ። ከመሬት ወረራ ወደ ማንነት ጥያቄ። በዘመነ ትህነግ የኦህዴድ ካድሬ አዲስ አበባና ዙሪያው ላይ ያለውን መሬት በመቀራመት ፊት አውራሪ እንደነበር አይዘነጋም። ሁላችንም እንደምናስታውሰው ድርጅቱ ላይ የተለጠፉ ካድሬዎች ከራሳቸው አልፎ ተርፈው ለሌላው መሬት በማደልም ሆነ በመቸብቸብ ረገድ የሚስተካከላቸው አልነበረም ይላል ጌታቸው ሽፈራው። በእርግጥ ይህንን የአደባባይ እውነት እነሱም እንደማይክዱት አክቲቪስቱ ገልጾ ከ8 ዓመት በፊት በእነ አባዱላ ገመዳ መሬት የተሰጠው አንድ የምቀርበው ኦሮሞ ጉዳዩን ቀለል አድርጎ ያጫወተኝን አስታውሰዋለሁ ይለናል። ነገሩ እንዲህ ነው። መምህራን ተሰብስበው አለን የሚሉትን ጥያቄ ያቀርባሉ። እነ አባዱላም መሬት እንደሚሰጧቸው ቃል ገብተው አፋቸውን ያስይዟቸዋል። በሌላ ጊዜ የድርጅቱ ካድሬዎች እነዚያኑ መምህራንን ሰብስበው የተሰጣቸውን መሬት ምን እንዳደረጉት ሲጠይቋቸው ቤት እንዳንሰራበት ገንዘብ የለንም የሚል አጭር ምላሽ ይሰጧቸዋል። በወቅቱ ኦህዴዶች ለዚህ ችግር መፍትሄ አድርገው ያቀረቡት ሌላ ተጨማሪ መሬት በመስጠት አንዱን ሸጠው በሌላኛው ቤት እንዲሰሩ ማድረግ ነበር። ይህንን ያደረጉት ለመምህራኑ አዝነው አይደለም። መሬቱ ከአርሶ አደሩ የተቀማ እንጂ ከሰማይ የወረደ እንዳልሆነ ጠንቅቀው ያውቃሉ። በወቅቱ የድርጅቱ አመራሮች ይህንን እርምጃ የወሰዱበት ዋነኛው ምክንያት ከመምህራን የተነሳባቸውን ተቃውሞ አቀዝቅዘው ለጊዜውም ቢሆን ድጋፍ ለማግኘት ነበር ይላል አክቲቪስቱ። የዘመኑ የተቃውሞ ማብረጃ ይህ ስለነበረ በታሪክ እንዳይረሳ ሆኖ መመዝገቡንም ይጠቅሳል።
ለመምህራን ሁለት ሁለት መሬት የሚያድል ካድሪ ለራሱ ምን ያህል ሊቀራመት እንደሚችል መገመቱ ቀላል አይደለም ሚለናል። ምናልባት የካድሪ 3 4 10 ወይንስ ከዚያ በላይ ምን ያህል መሬት ሊቀራመት ይችል ይሆን? የአክቲቪስቱ የጌታቸው ሽፈራው ጥያቄ ነው። ዘጊቱ የመጣው የአዲስ አበባ ማስተር ፕላን ጉዳይ ደግሞ ኦህዴድ በግለሰብ በማህበራትና በሌሎችም ሰበቦች እየሸነሸነ ሲያከፋፍል የነበረውን አከባቢ የሚመለከት እንደነበር እነሱ ግን ጥያቄውን ጠልፈው ለፖለቲካ የበላይነት መታገያ ወደ ማድረግ እንደለወጡት በዚህም ራሳቸው በግላጭ ዋና አሳላፊ ሆነው የአርሶ አደር መሬት ያሰረሩበትን አጀንዳ ወደ ማንነት ጥያቄ ለመቀየር እንዳልከበዳቸውና ማስተር ፕላኑን ተከትሎ የተከሰከሰው ቁጣ ሁነቱ አዲስ አበባ ወደ ኦሮሚያ እንድትስፋፋ የሚያደርግ ነው የሚል ይዘት እንዳለው ጌታቸው ሽፈራው ያስታውሳል። የኦሮሚያ ካድሬዎች የወቅቱን አጋጣሚ ከላይ ሲታይ የማንነትና የፍትሃዊነት ጥያቄ በማስመሰል ሲያቀርቡት፣ በውስጡ ግን ህወሓት የፌዴራል መንግስቱ ላይ የነበረውን የበላይነት በኦህዴድ ለመተካት ወደሚያስችል ግብ ቀይረው ማስጮኻቸውን፣ በዚህም ከአርሶ አደር የመሬት ነጠቃ ጥያቄ አልፈው የአፍሪካ መዲና የሆነችውን አዲስ አበባን የሚጠቀልሉበትን ኃይል ማሰባሰቢያ አጀንዳ እንዳደረጉት ነው ጌታቸው ያስነበቡ። በዋነኛነትም ዓላማቸውን ለማሳካት ኦሮማራ የሚባል ጥምረት መፍጠራቸውን ወይንም በአቶ ሽመልስ አብዲሳ ቋንቋ ገሚሱን ኮንቪንስ የተቀረውን ኮንፊውዝ አድርገው የአራት ኪሎን መንበር መቆጣጠራቸውን ይጠቅሳል። ይህንንም ተከትሎ የአርሶ አደር መሬት ሲሸጥ የነበረ ካድሬ በመሃል አዲስ አበባ የሚፈልገውን ለማድረግ ከልካይ እንዳጣ፣ የኳስ ሜዳዎችን ጨምሮ የፈቀደውን ክፍት ቦታ ለራሱም ሆነ ለሌላው ቢያደል የጋራ ዓላማ እንጂ ስርቆት እንደማይመስለው፣ በእርግጥም ይህ ሁኔታ በፌዴራል መንግስቱ ብቻ ሳይሆን በድርጅቱ ውስጥም አዲስ አበባን ለመንጠቅ የሚደረግ ስልታዊ ተግባር በመሆኑ ሌብነት ተብሎ እንደማይወሰድ ነው የማኅበረሰብ አንቂው ያስነበበው። በዚህ ድርጊት በመካከላቸው መወቃቀስ እንደሌለ፣ ይህማ ፈጽሞ እንደማይታሰብም ነው ጌታቸው የሚገልጸው። አዲስ አበባን የተቆጣጠረ ኢትዮጵያን ይቆጣጠራል። በአንድ ወቅት አቶ ሽመልስ አብዲሳ ስለ አዲስ አበባና ስለ ኢትዮጵያ ሲያወራ በድብቅ ተቀርጾ በወጣበት ድምፅ የከተማ ፖለቲካ ላይ ትኩረት መደረግ እንዳለበት በተደጋጋሚ ሲናገር መደመጡ ይታወሳል ይለናል ጌታቸው ሽፈራው። ይህ ንግግሩ የግለሰብ አቋም ወይንም የአፎለምታ አይደለም፣ ኦዴፓም በጅምላ የሚያምንበት ነውና እዚህ አቋም ላይ የደረሱትም በግምት ሳይሆን በደንብ አስበውበትና ተዘጋጅተውበት ነው ሲልም አስነብቧል። እዚህ ላይ የኦሮሞ ልሂቃን ከሌላው በተሻለ በሰነድና መግለጫ የዳበረ ልምድ እንዳላቸው መዘንጋት የለበትም ሲልም ያሳስባል። ኦነግ ዕድሜውን የፈጀው ከኢትዮጵያ መንግሥት ወታደሮች ጋር ሲፋለም ሳይሆን በእንዲህ ዓይነቱ ተግባር ተጠምዶ እንደነበረ፣ አሁናዊውን የኦሮሞ ፖለቲካ በግራና በቀኝ እያጣደፈ ያለው በፕሮቴስታንትም ሆነ በውሃቢዝም የታሸው ፖለቲካ ሰነድ ገና በማለዳ ድርጅቱ ያዘጋጀው እንደሆነም ነው ጌታቸው የሚጠቅሰው። የአዲስ አበባ ጉዳይ በስሁት ትርክ ተሞልቶና በጥንቃቄ ተሰንዶ በቀዳሚነት የሚንቀሳቀሱበት አጀንዳ እንደሆነ በግልጽ እንደሚታወቅ፣ አዲስ አበባን ከተቆጣጠሩ ኦሮሚያንም ኢትዮጵያንም መቆጣጠር እንደሚችሉ የሚያስቡት የጂኦፖለቲካል ጽንሰ ሐሳባቸውን ብርት በመሆኑ እንዲህ ያጋመዱትን ጉዳይ አጣምረው መያዛቸውን ነው ጌታቸው የሚገልጸው። ይህን ዓለም አቀፍ የማዕከልና ዳር ተብሎ የሚጠራውን ጂኦፖለቲካዊ ጽንሰ ሐሳብ ወደ ኢትዮጵያ ጎትተው አዲስ አበባ ላይ ሲያመጡት የሆነውን በግልጽ እያየን ነው ብሏል። ሁሉንም ነገር ወደ አዲስ አበባ ዙረው ሲሰሩ በአንድ ቀን አዳር ከሻሸመኔ እስከ ሐረር ከአሰላ እስከ ዝዋይ የወደመውን የኦሮሚያ ክፍልም በማስታወስ ጭምር ይጠቅሳል። አዲስ አበባ ላይ ጎዳናና ቢሮ ሲያሳምሩ ፋይዳ የለውም ያሉትን የኦሮሚያ ክልል ክፍል ለንጹሐን ዜጎች ሲኦል እንዲሆን እንዳደረጉት፣ በእርግጥ በክልሉ ላይ እየደረሰ ያለው ውድመት እዚያው ተወስኖ የሚቀር እንዳልሆነ፣ በተለይ የአርቲስት አጫሉ ሁንዴሳ ግድያን ተከትሎ ከየአካባቢው ዱላ ይዞ ወደ መዲናይቱ የተመመው ወጣትና የፈጠረውን ሁከት በቦታውና በወቅቱ የነበረው ሁሉ የሚዘነጋው እንዳልሆነም ያስታውሳል። በሌላ በኩል ኦዴፓ እነ ጀዋር መሐመድን መሪው አድርጎ የተቀበለውን ቄሮ ወደ አዲስ አበባ እያስመጡ በመሬትና በቤት በመደለል ለመቀማት ቢጥሩም መሬቱንም ሆነ ጥቅማጥቅሙን ለሁሉም ማዳረስ የሚቻል ባለመሆኑ እንዳሰቡት የተሳካላቸው አይመስለኝም ብሏል። ወለጋና ጉጂን ከአዲስ አበባ አንጻር ምንም ፋይዳ የሌላቸው ብለው ሲረሱት፣ መጀመሪያም ከኤርትራ አምጥተው ሲያባብሉት በነበረው ኦነግ ሸኔ በሚባል አረም ተውጦ አረፉትም ሲል ያክላል። የወለጋና የጉጂ ጫካዎች ብቻ ሳይሆኑ
ፊታቸውን ወደ ሸገር ሲያዞሩ የረሱት የኦሮሚያ ቢሮክራሲም የኦነግ ሸኔ ተባባሪ ሆኑ አራት ኪሎ ላይ ተደላድለን እንቀመጥበታለን ያሉትን ስልጣን ለስጋት እንደዳረገው፣ የስብስቡ አቅም ከኦሮሚያ ሽፋኑ እየሳሳ እንደመጣ፣ የታጠቀው ቡድንም እንቅልፍ በሚነሳ መልኩ ሸዋ አካባቢ መድረሱን ያትታል። የኦሮሞ ፖለቲከኞች በስንዴ ማሳ ሊሸፍኑት ቢሞክሩም በግል አውሮፕላን እንደ ሆሊውድ አክተር በየክልሉ እየዞሩ እርዳታ ያስፈልገዋል ለሚባለው ማህበረሰብ ዳጎስ ያለ የገንዘብ እርጥባን እንደሚሰጡ በየሚዲያው ቢያስነግሩም የዳር ፖለቲካ ብለው ንቀው አዲስ አበባን ለመዋጥ ያደረጉት ጥረት ለኦሮሚያም ለኢትዮጵያም ምን ያህል አውዳሚ እንደሆነ በየቀኑ ከአፈናው ሾልኮ በሚወጣው ዜና የምንሰማው ክስተት አንደኛ ደረጃ ማስረጃ በመሆን ያረጋግጥልናል ይላል የማህበረሰብ አንቂው ጌታቸው ሽፈራው በዚህ ጽሑፉ። ምንም እንኳን የኦሮሞ ሊሂቃን ዋና አጀንዳቸውን አዲስ አበባ አድርገው ሌላው እዳው ገብስ ነው ቢሉም ለሀገር ያተረፉት ግን በቀላሉ የማይፈታ ምስቅልቅሎሽ መሆኑንም ይጠቅሳል። የመሃል ከተማውን ብቻ ሳይሆን በአካባቢው የሚገኘውን አርሶ አደር መሬትን ለግል ሲቀራመቱ እንዳልነበር ሁሉ አሁን ኢትዮጵያውያንን በዋነኛነት የሚፈልጓቸው አዲስ አበባን የኦሮሞ ለማድረግ እንደሆነ አቶ ርስቱ ይርዳው በአንድ መድረክ ተናግረውት የወጣው የድምፅ ቅጂ በቂ ማሳያ መሆኑንም ያስታውሳል። አቶ ርስቱ ጉራጌ ከኦሮሞ ብልጽግና ጎን እንዲሰለፍ የተፈለገበት ገፊ ምክንያት አዲስ አበባ ላይ አማራ ያሸንፈናል ከሚል ስጋት ስለመሆኑ በግላጭ መናገራቸውን ይጠቅሳል። ሌላውን የኢትዮጵያንም የኦሮሚያንም ክፍል ትቶ አዲስ አበባ ላይ ያተኮረው የኦሮሚያ ብልጽግና በከተማዋ ጉዳይ ከጎኑ ያልተሰለፉ አካላት ላይ የሚወስደው የፖለቲካ እርምጃም አስፈሪ ስለመሆኑ ከዚህ ንግግር መረዳት እንደሚቻል ነው አክቲቪስቱ ያስነበበው። የኦሮሞ ፖለቲከኞች ገደብ የለሽ ፍላጎት አዲስ አበባንም ለሌላ ሽብር እየዳረጋት እንደሆነ ብዙ አመላካች እውነቶች አሉም ይለናል። ለውጡ መጣ ከተባለ በኋላ የአርበኞች ግንቦት ሰባት አመራሮች አቀባበልን ተከትሎ ከቡራዩ እስከ አዲስ አበባ የተፈጸመው ሽብር ከአርቲስት ሀጫሉ ሁንዴሳ ሞት በኋላ ከየአቅጣጫው በነፃነት ገብቶ በከተማይቷ ላይ ሁከትና ስርዓት አልበኝነት የፈጠረው ኃይል ሕዝባዊ በዓላትን ተንተርሶ በንጹሐን ላይ የሚደርሰው እስርና ማዋከብ አዲስ አበባን የፈለጉበት አካሄድ አደገኛ መሆኑን በተደጋጋሚ የሚያሳይ የሚያስመሰክር መሆኑን ነው ጌታቸው የሚገልጸው። ከየትኛውም የኦሮሚያ ክፍል እየተላኩ መታወቂያ ታድሏቸው የከተማው ነዋሪ እንዲመስሉ የተደረጉ እንዳሉ ሁሉ ወደ አዲስ አበባ እንዳይገቡ በክልል ፖሊስ መንገድ ተዘግቶባቸው የሚመለሱ መኖራቸውንም ስናስተውል ሸገርን ለጊዜው ይፈልጓት እንጂ ከቆይታ በኋላ በኦሮሚያ ክልል ከተሞች የተፈጸሙት ወንጀሎች ሰለባ እንደማትሆን እርግጠኛ ያደርገንም ሲልም ያክላል። ይህ ሁሉ ርብርብና የትኩረት ማዕከል ማድረጉም የከተማዋን የስጋት ደረጃ ከዕለት ወደ ዕለት አሳሳቢ እንዲሆን እንደገፋው፣ አዲስ አበባ በጠራራ ፀሐይ ውንብድና የሚፈጸምባት፣ በመሃል አስፓልት ዜጎች የሚዘረፉባት፣ ታግተው የሚቀሙባት፣ ባስ ሲልም የሚገደሉባት ከሆነች መሰንበቷንም ይጠቅሳል። ቀደም ሲል የኪስ ሌባ የነበሩ በአሁኑ ወቅት መኪና ነድተው የሚሄዱባት ከተማ እንደሆነች፣ የኦሮሚያ ብልጽግና ሰዎች የአባትህ ቤት ሲወረር አብረህ ውረር መርህን ተመርኩዘው ሀብት ማግበስበስ ላይ እንጂ ለከተማዋ ሰላምና ጸጥታ ግድ የሚሰጣቸው እንዳልሆኑ በስፋት መታየቱን፣ እነዚህ ተያያዥ ክስተቶች ደግሞ ለሸገር የታሰበላት ከባድ አደጋ መኖሩን የሚያሳይ አንድ ድምዳሜ ላይ እንደሚያደርሱ ነው ጌታቸው ሽፈራው ያስነበበው። ለአዲስ አበባ ያልበቁ ተቃዋሚዎች። መዲናይቱ ከኢትዮጵያም አልፋ በአፍሪካም ትልቅ ትርጉም ያላት መሆኗ የታወቀ ነው። በከተማዋ የሚደረግ ያልተገባ ፖለቲካ በየትኛውም ኃይል መታገያ መሆን ሲኖርበት አብዛኛው ተቃዋሚ ድርጅት በአርምሙ የሚመለከተው ሆኗል ይለናል ጌታቸው። ምንም እንኳን በምርጫ ጊዜ ስሙን የምንሰማውና ከምርጫ ውጪ ለመንቀሳቀስ የማይጠራው ፓርቲ ሁሉ በአዲስ አበባ ቢኖርም በከተማዋ ጉዳይ የሚታዩትን ዓይን ያፈጠጡ እውነታዎች በተናጠልም ሆነ በጋራ አጀንዳ ሲያደርግ እንደማይስተዋል ይጠቅሳል። ካሉት በርካታ ፓርቲዎች መካከል የአዲስ አበባን ጉዳይ አጀንዳቸው የሚያደርጉት፣ የሚፈጸመውን በደል የሚወግዙት፣ ችግሮችን ለማጋለጥ የሚሞክሩት ከአምስት አይበልጡም ነው የሚለው ጌታቸው ሽፈራው። የልዩ ዞንና ወረዳ ይሰጠኝ ጥያቄ ያላቸው አካላት በሙሉ ፓርቲ መስርተው በሚታገሉበት አገር በርካታ ክልሎች የሚበዛ ሕዝብ እጅግ አሳሳቢ ፖለቲካዊና ኢኮኖሚያዊ ትርጉም ያላት አዲስ አበባን በቋሚነት አጀንዳ ሲያደርግ የቆየው ባልደራስ ብቻ መሆኑ አስደንጋጭ እንደሆነ ነው የማኅበረሰብ አንቂው በዚህ ጽሑፉ ላይ የሚያትተው።
አዲስ አበባን አናክተው መንጠቅ የፈለጉ ኃይሎች አንድ አደባባይን እንኳን ሳይንቁ ለመውረስ ከበርካታ ኃይሎች ጋር ቅንጅት ሲፈጥሩ በአካባቢው ያልነበረ የእምነት ተቋም የአደባባይ ባለቤትነት ጥያቄን እንዲያነሳ ሲያደርጉ አዲስ አበባ ላይ ቢሮ ከፍቶ ካሸነፍኩ ዋና ከተማዬ አደርጋታለሁ ከሚለው መካከል ጥቂቱ ኃይል የከተማዋን ጉዳይ አጀንዳ የሚያደርገው በገዢዎች ስህተት ወይንም በአንዳንዶች ጥንካሬ ማህበራዊ ሚዲያ ላይ ከዋለ በኋላ ነው ይለናል። ገዢዎቹ ፍላጎታቸውን በውስጥ ማደናገሪያቸውን ደግሞ በይፋ ለማስፈጸም አዲስ አበባ ላይ ከሚተገብሩት መካከል እጅግ ጥቂቱ ለትችት የሚዳርጋቸው ቢሮአቸውን አዲስ አበባ ያደረጉ ፓርቲዎች ለዋና ከተማ አጀንዳ ያልበቁ በመሆናቸው ነው በማለትም አስነብቧል። በግንባር ቀደምትነት የአዲስ አበባን ጉዳይ ያያዘው ባልደራስ ከሌሎቹ አንጻር በከተማው የሚፈጸመውን ህገወጥነት በመቃወም በጉልህ የሚታይ ቢሆንም ገዢዎቹ በከተማዋ ላይ ከሚያሳርፉት በትር እያወሳሰቡት ካለው ኃይልና ከፖለቲካ አረዳዳቸው አንጻር የከተማዋን አጀንዳ በማንሳትና ውጤት በማምጣት ረገድ ብቁነቱ አጠራጣሪ ነው ሲልም ጌታቸው ያሳስባል። ባልደራስ የሚደርስበት ጫና እንዳለ ሆኖ በህዝብ ንቅናቄ በነበረበት ወቅትና የፖለቲካ ፓርቲ ከሆነ በኋላ ህዝብን በማንቀሳቀስ አደረጃጀትና ጥምረት ፈጥሮ ለአዲስ አበባ የሚመጥን ፖለቲካ በመስራት ረገድ በርካታ ክፍተቶች እንደሚታዩበትም ይጠቅሳል። ገዢዎቹ ወለጋን፣ ጉጂንና ሐረርጌን የገጠር ፖለቲካ ነው ብለው ያላቸውን አቅም በሙሉ አዲስ አበባ ላይ ባደረጉበት ሁኔታ ባልደራስ የተለመዱ አመራርና አባላቱን ይዞ ገጠር ለገጠር መዞሩ ከተማይቷ ከተሸከመችው ጫና አኳያ ትርጉም የሚሰጥ አይደለም ሲልም ይተቻል። የኦሮሞ ብልጽግና የቻለውን አባብሎ ሌላውን አስፈራርቶ በአዲስ አበባ ጉዳይ ከጎኑ እንዲቆም በሚያደርግበት ወቅት ባልደራስን ጨምሮ ሌሎች የሸገር ጉዳይ ያገባናል የሚሉ ድርጅቶች በዋና ከተማዋ ጉዳይ ሁነኛ አጋር ለመፈለግ የሚደክሙ አይመስሉም ሲልም ቅሬታውን ያንጸባርቃል። አብዛኛው የአዲስ አበባ ጉዳይ በዝግ የሚዶለት፣ የተወሰነውን ደግሞ በአደባባይ የምናየው አሊያም ሲፈጸም የምንመለከተው ሆኗል ሲልም ያክላል። ይህን ርዕሰ ነገር የምር ለሚይዝ ኃይል የተቃውሞ ስብስብ ብቻ ሳይሆን ቢገኝ በአንድም ይሁን በሌላ መንገድ አጀንዳውን የሚጋራ የገዢዎቹ አካል እገዛም እንደሚያስፈልገው ይጠቅሳል። ከተቻለም የገዢዎቹ መዋቅር ውስጥ ገብቶ ድጋፍ እስከ ማግኘት ድረስ መሄድ እንደሚጠበቅበት፣ ይህም ሆኖ ግን እውነታቸውን ስልጣንና ጥቅም ባደረጉ ገዢዎች እንዲሁም ፖለቲካው ውስጥ ሆነው ሴራን በሚጸየፉ ኃይሎች መካከል የሚደረገው የአዲስ አበባ ፍልሚያ የሚጠበቀውን ውጤት ለማምጣት እንዳልቻለም ያስነብባል። የጊዜው ባለወንበሮች ሲፈልጉ ወጣቱን አጉርሰው፣ ሲያሻቸው በየእምነት ተቋማቱ እየተመሳሰሉ አሊያም የአጀንዳቸው ተካፋይ እንዲሆን የሚፈልጉትን ብሔር እሴት ተላብሰው በሚያበቁት ፖለቲካ ውስጥ ቀጥተኛ ሀቅ የያዙት እነ እስክንድር ነጋ በአቋም ከሚለዩቸው ኃይሎች ጋር ተወያይተው አጋር መፈለግን ምንፍቅና አድርገው መውሰዳቸው የሚገመት ነው ብሏል። አዲስ አበባ ላይ ከሚሰራው በርካታ ውስብስብ ሴራ አንጻር አገር ፍለጋ የራሳቸውን ደረቅ ሀቅ ጥለው የፖለቲካ እውነት የማይይዙ አካላት ከተማዋ የገጠማትን የውስልትና ፖለቲካ በመጋፈጥ ራሳቸውንና አባላቶቻቸውን ዋጋ ከማስከፈል ባለፈ ብዙ ያልተነገሩ ጉዶችን የተሸከመችውን አዲስ አበባን የመታደጋቸው ነገር አጠያያቂ ነው ሲልም ጥርጣሬውን ያንጸባርቃል። ገዢዎቹን በማጋለጥ እንቅልፍ የሚነሱባቸው አጋጣሚዎች እንዳሉ ሁሉ አንዳንዴ በየአደባባዩ የሚደረጉ ተገማሽ ፖለቲካን በየዕለቱ በመደጋገም ከፊት ለፊት የሚያሰለፉበት አካሄድ ለገዢዎቹ ቀጣይ ዕቅድ ምቹ ሆኗል ሲል ነው ጌታቸው ሽፈራው የአካሄድ ስህተት እንዳለ የሚጠቁመው። የአዲስ አበባ ወጣት የ1997ቱን ቁስል እያስታወሰ በኑሮ ውድነት፣ በሥራ እጦት፣ በገዢዎቹ ማባበያና ማደናገሪያ እንዲሁም በኢትዮጵያ ወቅታዊ ሁኔታ እየባከነ በዋና ከተማው ጉዳይ ዋና ተሳታፊ መሆን አለመቻሉን፣ በገዛ መኖሪያው ባይተዋር እንዲሆን መገደዱን፣ አልፎ አልፎ በሚታዩት የጎዳና ላይ ተቃውሞዎች መንግሥት የሚወስደው እርምጃ ተጠንቶ ፖለቲካው የሚሰራ ባለመሆኑ ይህ አቅም ያለው ትኩስ ኃይል እየታፈነ ለቀጣይ ትግል እርሾ ሳይሆን እያለፈ እንደሆነ ነው ጌታቸው የሚገልጸው። ገዢዎቹ ወቅታዊ ተቃውሞን ለማፈን በአዲስ አበባ ወጣት ላይ የሚያደርጓቸው እስርና ወከባዎች እንዲሁም በወሳኝ ጉዳዮች ዙሪያ የሚወስዷቸው አቋሞች በዓለም ፊት የሚያጋልጧቸው ቢሆንም ከአንድ ሰሞን የፌስቡክ አጀንዳ እንዲያልፉ አድርጎ የሚሰራባቸው ስለሌለ ውጤታቸው የገዢዎቹን ስህተት የሚመጥን ሳይሆን ባክኖ እየቀረ ነው ሲልም ይተቻል። ለአብነትም ከኢትዮጵያ ሰንደቅ ዓላማ ጋር በተያያዘ እየተሰራ ያለውን
ማየት በቂ ነው ብሏል። ለአዲስ አበባ የቆሙ ድርጅቶች ከመያሰልፏቸው ግለሰቦች መካከል ሐቀኛና የከተማዋ ጉዳይ ያንገበገባቸው የመኖራቸውን ያህል አካሄዳቸው ገዢዎቹ የራሳቸውን ሰዎች አስርገው ለማስገባት የተመቸ እንዲሆን ያደረጉ መኖራቸውንም ጌታቸው በዚህ ጽሑፍ ላይ ይጠቅሳል። ተቆርቋሪ አስመስለው አብረው አደባባይ ማስወጣት፣ የተቃዋሚውን አጀንዳ አስጠንተው ድርጅቱንና መሪዎቹን የሚወዱ አስመስለው አስረው የሚፈቷቸው አባላቶች እንደነበሯቸው መኢአድ፣ አንድነትና ሰማያዊ ውስጥ የነበሩ አባላት ምስክር ናቸው ሲልም ያስታውሳል። ከዚህ በተጨማሪም ፓርቲዎች በድንገት የሚይዟቸው በገዢዎች ግን ሆን ተብለው የታቀዱ አጀንዳዎች መኖሯቸው የሚጠበቅ ጉዳይ እንደሆነም ሳያነሳ አላለፈም። በጥቅሉ አዲስ አበባ እንደ ኢትዮጵያ ዋና ከተማ፣ እንደ አፍሪካ መዲና እንዳላት የኢኮኖሚና ፖለቲካ አቅም እየተሰራባት አለመሆኑን፣ ገዢዎቹ ሁሉም ነገር ወደ አዲስ አበባ ብለው ግዙፍ አደጋ እንደደቀኑባት፣ ይህን የሚመጥን የተናበበ በሰነድ የተደገፈና አስፈላጊ ሲሆን የጊዜው ፖለቲካ የሚጠይቀውን አካሄድ ሊያደርግ የተዘጋጀ ኃይል የግድ እንደሚያስፈልግ ነው ጌታቸው ሽፈራው በዚህ ጽሑፉ ላይ የሚያሳስበው። ያንም መፍጠር የማይቻል ከሆነ ወለጋንና ጉጂን ለአሸባሪ የሰጡት ኃይሎች አዲስ አበባን ብቻ ሳይሆን ኢትዮጵያንም አደጋ ላይ መጣላቸው የማይቀር ነው ሲልም ጌታቸው ሽፈራው በዚህ ጽሑፉ ላይ በጽኑ አስጠንቅቋል።